ليلى سرا لي نبره اني جا من اندمل علاقم مالك على نغركوت مسله تاريخش منام انجي اند نغرشي انديش اندم تسرجو علاقم يالا بروجرام وتانغت لي مسرداس مكر اند نغرتش من صافساو ديكتا صافي جنا تنتظر من شنو ما مو فكره ايش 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 كل السوبر ويل
አልችልም እሺ ረጋ እንዴት እንደምልልኝ አላውቅም እሺ ታረ በእናትሽ አስጨንቅ እንድትረዳኝ ነው እንዴ ነሽ ችግር የለውም እኮ እሺ እሺ ችግር የለም ዛሬ ሌላ ነገር ሰርቼ አንቺን እንጨርስልሻለሁ እሺ ረጋ በይ አሪኒ እናት በእናትሽ ና ና ተፈጠረው ነገር ከመጀመሪያው ጀምሮ ነገር ይሄ ለተፈጠረው ይሄ እንደዚህ ነው እናም ብለሽ ያለው ነገር ከሱ ላይ እንዴት ለስረዳው ወይረጋ መጀመሪያ ተረጋጋ ተረጋግኝና ቆይ ፈሰጂና ለሞራት መከራ ከስ ብለሽ እሺ ማ ከስ ብለሽ ለሞራት ማለት ኪቺን ጀምርልኝ እኔ ከመጀመሪያው ጀምርልኝ እኔ ምሪገባኝ አርገሽ ስለዚህ እኔ በጣም ነው የምወደው በጣም ነው የማፈቅረው እኔ ካለሱ መኖር አልችልም ግን እንዴት ላስረዳው ግዴታ ፍቃደኛ አይደለም ለአንቺም እንደዛው ማለት ምንድን ነው እስቲ የመጀመሪያ ጀምሮ ያለው ነገር መስረችኝ ረጋ ብለሽ የተፈጠረውን ነገር መጀመሪያ መስረችኝ ረዳኝ አልቻለም ለትንሽ ደቂቃ እንኳን ላዳምጠኝ እኮ አልቻለም ምንድን ነው ማፈቀረው ብዙ ፈተና ይቻለው እኔ በሱ በጣም ብዙ ፈተና አግኝቼው እንደዚህ በጣም አቃተኝ በጣም ደከመኝ በጣም ደከመኝ እኮ ምን ሆነም ቢሆን ነው ነገር አጋባሽኝ እኮ ለምን ይሄ ነገር ተፈጠረ እንዴ እስቲ ምንድነው እንዴት ነው ማን ነው ተውብቃችሁ እንዴት ነው በዛ ላይ ደግሞ እንደዚህ ቢጋፈሽ ለምን ቻለ ያለው ነገር ምን ስርጅኝ እንታወቃለን እሺ ማለት አንድ ሰፈር ነንና እኔ ወደ ሌላ ቦታ እንትን ብያለሁ እሱ ለማየት ሁሌም መጣን አካባቢው ሁሌም ከአካባቢው በዙሪያው ሁሌም አልጠፋም እንዴት ብዬ ላስረዳክ በጣም አቃተኝ ይሄ ነው ብዬ ለማላውራ ይረጋ እንጂ ምን ሆነ ልጅ አለ ማለት እንደዚህ ለምን ስሜት ይሆን ይችላል ገባኝ ምን እንት አልችልም ማለት አፍቅረህ ታውቃለህ እኔ እኮ በነሱ ልቤ ነው የምወደው ምን ታደርጋለህ ይፈልጋል ይረጋ እንጂ አሁን እኮ ነው ፍቅር ግንባ ቆጨረሽ እኮ ተስርጂኝ አልቻልሽም ነቀስቲር ወይ ረጋ ቆይ ረጋን በል ወይ አየው ሰጂ ረጋ በይና ምንም እኮ ተሰጂኝ እኮ አቻርሽም እኮ ሙሉ ነው አሁን ምንም የገባኝ ነገር የለም አንቺ እንደምትወጂ ነው ተረዳሁት እሺ ከዛስ ማን ነው ምንድነው ምንድነው ችግሩ አባሪ ነው እንጂ ወይ ማተራጋስቲ የቀረጸው አንዴ አስፈቻል አቋርጦና ትንሽ እስቲ ረጋ ተበል ረጋ እስቲ አባከን ስራታይ ትችላለህ? እኔ እኮ ዝግጁ ነኝ እኮ አልኩሽ። እሺ ምንድነው ምናገር? ማከባው ፈልጋለሁ። ማከባው ፈልጋለሁ። ከልከተም ይወሻለሁ። ቆይ ላሳይክ። ይሄ ታላምንኪ? ማከባው ፈልጋለሁ።
ታማሪፍ ሰምተሽ እንግዲህ አሁን ትንሽ ረጋ ብላለች እስቲ ረጋ ብለሽ አሁን እንግዲህ እዚያ መጥተሽ ትንሽ አየር እየተቀበልን ያለው ነገር በጣም እንድትስረጪ ነው እሺ አፈቀናለን ቁጭ ብለን ያለው ነገር በደንብ ታወሪኛለሽ ማለት ነው አባ ወንበሩ ሳንጣለ እሺ ስለዚህ አሁን ማልቀስ የለም ረጋ ብለሽ እንድታወሪ እሺ ታማሪፍ ጀምርልና I'm going to go to the hospital. እንዴት እንደምገልጽልህ አላቅ ማለት እኔ እንጃ ደስ ምክንያት ብዙ ነገሮች ሆኛለሁ ስራዬን እንኳን በአግባቡ እየሰሩ አይደለም ከብዙ ሰዎች ጋር ብዙ ምክንያት ተጣልቻለሁ እንዴት ብዬ ፍቅሬን እንዴት ልንገረው ማለት ያው አንድ አካባቢ ነውና ምን ኖረው ሁሌ ያገኘዋለሁ ሁሌ ተቀልቅ የት እንዳለ አሁን ምን እየሰራ እንደሆነ ምን እያረገ እንደሆነ አቃለሁ ማለት ነው በቃ ማለት ሁሉ እንትን የተቆጣጠረው ግን ተቀልቅ ዲፕ ይልግለጽልክ እንዴት ልንገረው እና ወደ አንተ የሚመጣው እንድትረዳኝ ነው ቢያንስ የሆነ ነገር እንድታቀልልኝ ብዬ ነው አንተ ጋር የመጣሁት ለሳ ነው አሪፍ እኮ ምንድነው አልነገርሽም ነው ስለዚህ ማለት ብዙ ግራ የሚያጋባ ነገር ነው የነገርሽኝ ያለሽ እሺ እናንተ ተፈቅ አይቀርልሽ ምንድነው ታዲያ አሁን እንደዚህ የሰልቀስሻለው ነገር አልገባኝም እንዴ በቃ ማለት ከሌሎች ሴቶች ጋር ምናምን ሲሆን በጣም ነው የሚቀነው በጣም የምትደለው ማለት ነው በቃ ነው እንዴ ልጅ ልግለጽልክ በጣም ነው የምናደደው በጣም ቀናለው አይ አልነገርኩትም ግን ያው አንዳንድ ጊዜ ምናምን ይሸኝኛል ወክ እናረጋለን እና ቢያንስ ይረዳኛል ብዬ አስባለሁ እንጂ ባፍ እንደዚህ አፈውጥቼ እወድሃለሁ አፍቅሃለሁ ብዬ እንኳን አልነገርኩትም ግን ቢያንስ መረዳት አለበት ብዬ አስባለሁ በቃ አቃተኝ ለሳ ነው ማለት እሺ እኛ ምንድን ነው ልንተባበረች ምችሎ እሺ ወደኛ ጋር ምንድን ነው ያመጣች ማለት እኔ ላገባው ፈልጋለሁ አይው ቅድም ሳይ ቺክ ይልቀለበት በቃ ማግባት ፈልጋለሁ እሱን ከሱ ጋር ህይወት ይቀር ቀሪ ዘመን ከሱ ጋር ነው ማሳለፍ የምፈልገው እሺ ለፍቅረኛለሁ እሱ እኔ ለፍቅረኛለሁ እንታ አለ ለቅም እንታቂው እኔ ለፍቅረኛለሁ አይ እንደኔ ነው የማውቀው ለፍቅረኛለሁ አው ነው እሺ ታዲያ ሸመን እናድር ማለት ማለት ደፍረነትና በቃ ማለት እንዴት ብዬ ልንገርክ አማታ ሊሆነ ወቀምስ ምናምን በለውና ማለት ነው ከዛ በጣም ለፈጥም የሚመጣው ማለት ነው እንደዛ አማታ እንደረጋ በእሽ ችግር የለም እንደዛ ካልከ ቶሎ ነው ያለው ነገር እንትም ብሎ የሚመጣው ደንቀው ማለት ነው እሺ ችግር የለም እሺ እንደል ሊደነግጥ ግን እኮ ይችላል እኮ ቢሆን ይመጣል ወደ እኔ ጋ እሱ ሳይሆን ነገር ይቀልልኛል ስኩልስክ እሺ ተረጋጋ ችግር የለም እሺ እንደውልታለን እኔ አንድ ነገር ደግሞ ግልጽ ያለው ነገር ብቻ አለ እስቲ ምንም ባሰጪ
ስለ ልጁ ስለነበራችሁ ግንኙነት ያለው ነገር እስቲ ወደም ዲቴል ንገሪ። አሁን ጫፍጫፍን እየነገርሽኝ እኔም ብዙ ነገር ግራ እያጋባኝ ነው። አሁን ደግሞ ጭራሽ ደግሞ ቀጥታ ሄደሽ ደውለትና በለው ምናምን ግራ እያጋባሽ ነበር። ጨልቆኝ እኮ ነው ምሻፈኝ እኮ ነው እኮ እኛ ጋር የመጣሽው እንተባበርሽ አይደለ? እኛ ደግሞ እንተባበርሽ የምንችለው ደግሞ ሙሉ ነገር ስትነግሪንና የሆነ ኦኬ እቺ ልጅ መረት አለበት ወይ አጠገቧ መሆን አለበት ስንል ነው። ስለዚህ ያለውን ነገር ሙሉ ለማትነግረኝ በስትክክል በምንድነው ታውቂው? አንድ ሰፈር ናቸው ፍቅረኛ የለውም ፍቅሽ እንደምን አልነገርሽውም? ያልነገር ሙሉ ነገር ለምንድክል አትነግረኝ? ማለት አንድ ሰፈር ነን የምንኖረው፣ ሲወጣም ሲገባ በቃ አየዋለሁ ሁሌ እና እንደምወደው አያውቅም። በእርግጥ እኔ ያልነገርኩትም ግን ያው ማለት አንዳንድ ጊዜ ሳትናገር የሆነ የምትገነዘበው ነገር አለ። እንደዛ አልተረዳኝም ማለዛ ከሌሎች ሴቶች ጋር ምናምን ሲሆን በጣም ነው የምናደደው። በቃ እንዴት ብዬ ንገረ፣ በጣም ነው የምቀነው ማለት ነው። በጣም ነው የሚያናደደኝ እንደዛ ሲሆን። በጣም ነው ደን ይህን የምወደው፣ በጣም ነው የማፈቅረው። በጣም ለምንነገርሽ እስከዛ ማለት ምድር ነው ፍርሃትሽ? ጠሩዘ አሁንስ ምድር ያሰብሽ ብራንስ አንተ ነገሮች እንድታቀልልኝ ነው፣ ወደ እሱ እንድታቀርብኝ ነው። ለዛ ነው ለንደቀ የምታወጡ እኮ። እንደሱ እኮ እኔ እኮ ላደርግ የምችለው ሙሉ ነገር ስትነግሪኝ ነው። ሙሉ ነገር ደግሞ ትነግሪኝ ፈቃደኛ አይደለሽም። አሁን ይሄ ነገርሽኝ ያለሽ አንድ ሰው ማለት እኔም እኮ የሆነ ሰው እኮ ወዳለሁ እኮ በቃ ወዳለሁ ወዳለሁ። ምን እሺ፣ ከዛ በምን አይነት ወይ ልርዳሽ? በጣም ነው የምወደው። እንዴት ብዬ ነው አትረብኝም? ይበይ እሺ፣ እሺ፣ ቆይ ረጋ። በጣም ነው የምፈቅረው። እሺ፣ እሺ፣ ተረዳሁ። እኔ ለሱ ብዬ እንደሱ ነገሩኛል ነው ታቀልክ የሆነ ሰዓት ላይ እዚህ አልነበረም እና በጣም ተጎድቻለሁ። ራሴን እስከማጣት እንቅልፍ እስከማጣት የእንቅልፍ መድኃኒት ሁሉ እየወሰድኩ ነበር የምተኛው። እንዴት ብዬ ልግለጽልክ? በጣም ተጎድቻለሁ። ታውሜ ነበር እኔ በሱ ምክንያት፣ ግን እሱ አልታየውም። እንዴት ብዬ እሺ ላስረዳው? አላስረዳሽም። እሺ፣ ስለዚህ እሺ፣ እሺ። አዎ አውቃለሁ፣ ግን አልነገርኩትም እንደማፈቅረው። ግን ቢያንስ መረዳት አለበት። እሺ፣ ማለት እሺ፣ የት ነው የምናገኘው? እሺ፣ እሺ፣ እሱ የት እናገኘው? አሁን ምሳ ሰዓት ስለሆነ ቢሮ ምናምን የሚኖረው ማለት ነው። እና ደውለህለት አማታሪ በለው እና እሱ ቶሎ ነው የሚመጣው ማለት ነው። እርግጠኛ ነኝ በዚህ ከምሬ ነው የምልክ። እውነት ትባክህን። እሺ፣ እሺ፣ እሺ። አይ ነው ይደነግጣል ብዬሽ እኮ ያሰብኩት። አላማኝም ማ ሶፊ፣ ቆይ ዘንድ አጠለቅ እንዲህ ማልቀሴ እንዲህ መሆኔ ምናልባት ላያሳምን ይችላል፣ ግን በጣም ነው የማፈቅረው ዳኒ። እንዴት ብዬ ልግለጽልክ? ታጠለቅ እሱ ለትንሽ ቀን ክፍለ ሀገር ሄዶ ነበረ እና ለትንሽ ቀን በጣም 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 ታምሜ ነበረ እራሴ ደም ስሬን እስከመበጠስ ድረስ ደርሼ ሰው የሚያስጠላኝ። አሁን ላይ ስራ እየሰሩ አይደለም። በቃ እንዴት ብዬ ልግለጽልክ? በቃ ቢያንስ ወደ ራሴ እንኳን እየሆንኩ አይደለም። እሱንና እሱን ብቻ ነው እያሰብኩ ያለሁት እና ብዙ ነገሮች ራዬ ተፈጥሯል። ቢያንስ አንተን እኔ እንትን ያልኩት ቢያንስ ፍቅሬን እንድገልጽ እንድታግዘኝ ነው። ምን አይደለም ደሳ ነው እና ከቻልክ ተረዳኝ። አሁን ቢሮ ብንሄድ እናገኘዋለን። እዛው እንደውም ጥሩ ይሆናል፣ ጓደኞቹ ባሉበት አካባቢ ፍቅር ገልጽልታለሁ። ታውቃለህ፣ በእርግጥ ሴት ልጅ ነኝ፣ ግን ማግባት ፈልጋለሁ። አግባኝ ብዬ ዳኒ ያግባኝ ልለው ፈልጋለሁ። እንዴት ብዬ ልግለጽልክ? ስለ ዳኒ ዳኒ ማለት በጣም የዋ አሳቢ ሰው፣ በጣም ነው የሚያከብረው። እንዴት ብዬ ልግለጽልክ? በጣም ነው የምወደው። ሁሉ ነገሩ ራሴን ተቆጣጥሮታል። ለዛ ነው እባክህን ተረዳኝ። ኦኬ፣ እሺ፣ እሺ፣ እንደው ስልኩን ልስጥክ? እዚህ ልስጥኝ? እሺ፣ እንደዛ ከሚሆን ያው ውጭ ላይ ደግሞ ወርቃለች ነው የምልህ አይደለ? አዎ። ስለዚህ በራስሽ ባንቺ ስልክ እንደውለት እና እሺ፣ ይቻላል። ድምፅሽ እንዳይገባ አንቺ መንገድ ላይ እኮ ውጭ እንውጣና አላማንኩበት። እሺ፣ ተይ እስኪ። ይሄ ስልክ ነው? አዎ፣ ይሄኛው ነው።
ይቅርታ የደወላችሁ አንደኛ ማግኘት አይችልም። ሰላም ደግመ ምክርለት ምክርለት ጠር አይደለም Hello? Hello, Mike. Hello? Hello, Mike. Salam, no, Baba? Yeah, Mike, sir. Ah, I'm sorry. I'm going to call you the cell phone. I'm going to call you the cell phone. I'm going to call you the cell phone. Huh? Hello? I'm going to call you the cell phone. I'm going to call you the cell phone. I'm going to call you the cell phone. ያለበት ቦታ ወይ ልክላለሁ ቴክስት አድርግላለሁ እሺ በቃ ቴክስት አድርግላለሁ ብቻልክና እሺ በቃ አንተ ነው ለሚመጣ ሌላ ጊዜ እንደዚህ ወደኩ ይርሽት ትይዋለሽ እንዴ እና አማኒ ነው እንውጣና ቴክስት አድርግላታለሁ አንድ ቦታ እንምርጥና መቼም እንደዚህ አይነት ቦታ ላይ ወደክሽ ምናምን ብዬ ፎቅ ፍር ሊመጣ አይችልም። እሺ ችግር የለውም። እሺ ችግር የለውም። እሺ ችግር የለውም። እሺ ረጋ በይ ግን ረጋ በይ። ተቀምጥ ሞቱ ነሳ ነው። ስለዚህ እስቲ ወይ ወተን ይሄድን ቀድሞ እንደደርስ ቦታው ላይ ደፍና ሎኬሽኑን ልክለትና እንድመጣ እናደርገዋለን። እሺ ግን አሁን ራሱ ይደውላል ቤተሰብ አደርጋለሁ። ምንም ቦታሽ ነው። እሺ እሺ ስለዚህ በጣም ነው የማመሰግነው። በጣም ጥሩ። ስለዚህ አሁን እየመጣ ነው የሚገኘው። በዛ አካባቢ ካሜራው እንደበቃ አርግተናል። እሱ እንዳያየው እንግዲህ ፍቅርሽን ስገልጭ ያለው ሚሞሪ ለመያዝ ያህል ካሜራ ደብቀን እያስቀንጠናል። እንግዲህ ዝግጁ ነሽ? ዝግጁ ነሽ? ፋሽን ወጥ ወጥ እያደረግሽ ነው። በጣም አሪፍ። እሱ ሲደውልን አንቺ እዚህ ጋር ረፍት ያለሽ ማለት ነው። አምና እንለዋለን። ያለውን ነገር ከሱ ጋር እንግዲህ የምናየው ይሆናል ማለት ነው። እንግዲህ ምን እንደሆነ ይመስልሻል? ያምሽ ነው ባት ዛሬ እንዴት ነው? እሺ እሺ ነው። በጣም ጥሩ። እነዚህ ጠዋት ምን አለ ምን ይሰጥሽ? በገቢ ጠዋት ያው ጠዋት አንተ ሰሜት ኮፕሲ በጣም አሪፍ። ስለዚህ እንግዲህ ፈርታ በይልኝ። ዛሬ አሪፍ ቆይታ ነው የሚኖረን። እዩ መሽ ብሎን ይመጣል። እንግዲህ አሪፍ ቆይታ ይኖረናል ማለት ነው። በርግጠኝነት በጣም አሪፍ። በጣም ጥሩ። ስለዚህ ያው እንግዲህ ያው ይቻላል። በስተመጨረሻም ደርሷል። እንግዲህ ደወለ። ሄሎ፣ ወይዬ ወይዬ፣ የቱ ጋር ናቸው? የቱ ጋር ናቸው? መጥቼ ነበር። የት አለ? ምን ቤት ነው አሁን ያለ? ሰነች መኪና ያንተ ነው እንዴ? ኦኬ፣ በቃ እሺ። ትንሽ ዝቅ ብለን ወርታች እኮ አላየህንም። አለፍክ ነው እኮ ከሁለት ሰው ነው። ወርታች ዝቅ ብለን የአሁኑ መኪናች መኪና ያንተ ነው እኮ። ስለዚያ ነው ወርታች ዝቅ ብለ ዝቅ በለው። ቁጭ ብላብኛለች ና። በጣም ጥሩ። ስለዛ አሁን ልብኛ ስጋ ተኝ ተኝ ተኝ። ወይኔ ዛሬ ቀን ልጁ ለራስ ምንድን ነው ያሰብሽው? ግን ወዳህ ልወልቲው ነው እዚህ ክፈች ብለኝ። አንድ ልጅ አንድ ልጅ አንድ ሁለት ሁለት ሶስት አይመጣም እንዴ? ሄሎ ና ና ያው አንተ አጣን እንዴ? አንተ እንዴ? ምንድን ነው?
አይ ውሃ የለም እሺ አይ አለ ውሃ አለ እንትን አይ ምንም አባቴ I'm not sure. I'm not sure. ምን ያባት ምን ይሰራል ልብስ ሆኖ በቃ ለይ ነው ተቸሽ ለይ ነው በም ራሴ ነው ሽም ማጠፋው ለንኬር ከኔ ራሴ ነው ማጠፋው ለምን ታስጨነቂኛለሽ በእናትሽ ለምን ነው ማተኝ አቆይ በቃ ተኝ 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 በቃ እኔ ብዙ ስራ ልብስ ሆኖ አይደለ ታውቂያለሽ አንቺ ብዙ እንደሚበዛ አቀል ነው I'm not sure if you're going to be able to get a little bit of a ካም ወላ ታገኝ እንዳደርሽ በእናታ በቀኝ በእናትሽ ወረጀች ምን እሺ ማንን ልከተልሽ ቆይ እሷ ምን አለ አረከን ተቋል ስልኳ ወይኔ እሺ ልጅስ ምንድነው ያለ አረ ልጅ እንዳንተ ነው ማቀው ነው ወይኔ ነው እሺ ማንን ነው ከተለው ምን ሆነ ነው እሷን ሶፊ እሷን ከተለው ይሄ ሁሉ እኮ አንተ ስራ ቆነ ነው እንዴ መጀመሪያ ናሽ ና አስገቦ ካሜራውን ይዘው ገባሽ እንዴ መጀመሪያ እንደዚህ ያልተወራበት ነገር ሲጀምር ለምን እንደዚህ ትመጣለህ እንዴ ለከመ ጀምሮ ነው ለእግዚአብሔር ተነበት ምናምን ያለ ነገር አጣተን አይደል እንዴ ምን አስገባው አይ ማይ ስትወራኝ እኮ በጣም እንትን ነው ምን ነው ምታወራ አሁን አስጠጣሽ እሺ ናሽ ተግባሽ ተውል ተይ በቃ ባናትሽ እንዴ